رئيس اللي بدينا تشيندي كرماتشو لينيال اللي فناتشو اللي تسمتاتشو لينيال زاري راس مسرات في اللوغو توسي لليلين يونا بتقام في الدنيا توري ميدرس راس مازيكا جاتنا مفلقو بزو كشيني ما بقصة ما بقصة شاف فلقو بزو سرعة ما فلقو مساسات قنجو مساسة لبلا اهم يونا سيبل اندو كامس كامس سلوان لك يمي هون نقر نو سارتا سارتشي نتك ام لجوشي ما مكبي فلقوز السول لمسرات اهم لمسرات يساكو ترقمو የስፒናቺ ቶርታ ነው። የስፒናቺ ቶርታ ለመስራት ከሱፐርማርኬት የበደንብ የተዳመጠ ፓስታ ገዝቻለሁ። ይሄ የተዳመጠ ፓስታ ቤት ውስጥ መስራት ፍላጎቱ ከሌላችሁ ሱፐርማርኬት ይሄንን የተዳመጠውን ፓስታ ፒክ ማድረግ ትችላላችሁ፣ በተለይ በውጭ ሀገር የምትኖሩ። ከዛ በተረፈ ደግሞ ሪኮታ ሪኮታ ጣዕሙ ሪኮታን ቺዝ ማግኘት የማትችሉ በአዲስ አበባ ወይም በኢትዮጵያ የምትገኙ ማግኘት ካልቻላችሁ ሪኮታን በአይብ ሰብስቲቲዩት ማድረግ ትችላላችሁ። የአይብ ጣዕምና የሪኮታ ጣዕም የሪኮታ ቺዝ ጣዕም ኦልሞስት አንድ አይነት ነው። ጣዕሙ ምንም የተለያየ ነገር የለውም። አንድ እንቁላል ያስፈልገናል። አንድ ዘለላ ነጭ ሽንኩርት ያስፈልገናል። እኔ እዚህ ጋር ጣዕም እንዲኖረው ብዬ ፕሮቮላ ቺዝ፣ ሌላ አይነት ቺዝ ነው፣ ስሞክድ የሆነ ፕሮቮላ ቺዝ ነው። ቤቴ ውስጥ ስለነበረኝ እንደ ተጨማሪ አድርጌ ነው እንጂ ግዴታ አይደለም። ይህንንም ከሌላችሁ ባትጨምሩት ምንም ለውጥ አያመጣም። ከዛ በተረፈ በመጨረሻ ደግሞ እዚህ ጋር የፓርሚጃን ቺዝ አለ። የፓርሚጃን ቺዝ ማግኘት የማትችሉ ከሆነ በኢትዮጵያ ላላችሁ የሪኮታውን የአይቡን ቺዝ ሞቅ ካደረጋችሁት፣ በአንድ እንቁላል ፋንታ ሁለት ካደረጋችሁት በጣም ቆንጆ ውጤት ይመጣላችኋል። በውጭ ሀገር እንደሌለ ሞላላችሁ ደግሞ የፓርሚጃን ቺዝ አራት የሻይ ማንኪያ፣ በዚህ አራት የሻይ ማንኪያ፣ እዚህ ጋር 500 ግራም ለአራት ሰው የሚሆን ፖርሽን እየሰራሁኝ ስለሆነ 500 ግራም ስፒናች አለኝ እዚህ ጋር ማለት ነው። ስፒናቹ ታጥቦ ተቀንጥሶ ተዘጋጅቶ ሬዲ የሆነ ነው። አጥቤ ጨምቄዋለሁ። ውሃ እንዲኖርበት አያስፈልግም፣ ምክንያቱም በአሁኑ ሰዓት ለመማራየው ጊዜ ስፒናች ብዙ ውሃ ሉዝ ስለሚያደርግ ያ ፓስታ ላይ በማድረግበት ጊዜ የሆነ በጣም ሊኩዊዲ የሆነ ነገር የሆነ እንትን ይላል፣ ቆንጆ አይመጣም። ስለዚህ አደራ ስፒናች ከታጠበ በኋላ መጭመቅ አለበት። ለመጭመቅ ደግሞ ጨርቅ ላይ ታደርጉት እና ከነ ጨርቁ ጥምዝዝ ስታደርጉት ውስጡ ያለው ውሃ በሙሉ ይወጣል። ውሃ ስትጨምቁት የሚወጣው የስፒናች ውስጥ ያለውን የሚጠቅመንን እንትኖች ቪታሚኖች ይዞብን አይሄድም። ከእሳት ላይ ካረጋችሁት በኋላ ግን ውሃ ሲወጣ እሳት ላይ ያለውን ውሃ ከደፋችሁት ጣዕማማ ነው የሚጠቅመውን ለሰውነታችሁ የሚጠቅመውን ቪታሚኖች በሙሉ አብራችሁ ደፋችሁ ማለት ነው። ሶ አቴንሽን፣ ከታጠበ በኋላ መጭመቅ፣ በደንብ ውሃው ከወጣለት ከተጨመቀ በኋላ በቀዝቃዛ ውሃ ታጥቦ ቀጥታ እሳት ላይ ሞቅ ሞቅ ገልበጥ ገልበጥ ቤታይን የታጠበውን እሳቱን ሞቅ ባለ እሳት ስሎ በሆነ ሰዓት አይደለም፣ ሞቅ ባለ ሰዓት ነው እንትን የምትሉት። እሳት ሞቅ ሞቅ የምታደርጉት በጣም ጨርቅ የዋለው በጨርቅ አድርጌ እንደዛ ሆኖ ግን ስቲል ውሃ ውስጡ ይይዛል። በተቻላችሁ መጠን ግን ውሃውን እንደምንም ብላችሁ ለማውጣት ሞክሩ። አሁን እዚህ ጋር እንደዚህ ስታዩት በጣም ብዙ ይሆን ይመስላል እንጂ በአንድ ጊዜ ሞቅ ሞቅ ስታደርጉት ቶሎ ውሽሽ። አሁን ከድስቴ ውስጥ የበሰለውን አውጥቼዋለሁ። ሲንደግ ያው እንደምታዩት ገና ከነ እንፋሎቱ ነው። ትንሽ ከጎረድ ጎረድ ጎረድ ማለት አለብኝ ቶሎ ቶሎ። ከዛ በኋላ ያሉትን ኢንግሪዲየንቶች በሙሉ እንዴት እንደሚገቡ አሳያቸዋለሁ። አሁን ይህንን እንደዚህ በትኩሱ ሳንቆይበት ለመቀላቀል እንዲመቸው ድስት ውስጥ አውጥቼ ይኸው እንደዚህ አይነት መልኩ እንደምታዩት ጎረድ ጎረድ አድርጌዋለሁ። እዚህ ውስጥ ከተዋለሁ ማለት ነው። እዚህ ሳህኔ ውስጥ ቀጥታ ይህን ባዶ ሳህን ያዘጋጀሁት ከዚህ በኋላ ያሉትን ኢንግሪዲየንቶች እንዴት አድርጌ እንደምቀላቀላቸው እንድታዩት ነው። እዛው አይባችንን 240 ግራም
ሪኮታ ነው እሱን ከተዋለ እንቀራቀለዋለን እንደዚህ አይነት መልኩ ታይት ቶሎ ቶሎ ከተከተተ ነው እናደርገው እንደነገርኳችሁ በሻይ ማንኪያ ፓርሚጃን ቺዝ አንድ ሁለት ሶስት አራት በሻይ ማንኪያ ነው የምናደርገው ማለት ነው። እንደዚህ አድርገን እንቀላቅለዋለን። ከዛ በኋላ እንቁላል እንደዚህ አድርገን እንከታለን። ምንድነው የሚባለው? የስንፍና ስራ ነው፣ ግን አይገርምም እንዴት ቆንጆ ሆኖ እንደሚመጣ። በቃ እንደዚህ ነው የሚሰራው። ምንም አያስፈልግም። አሁን ስትቀላቀሉት ራሱ እንቁላሉም ተቀላቀለ በደንብ አድርጎ። እንቁላሉ ለብቻው መመታት የለበትም። ዘይት ትንሽ ትንሽ ነው የማደርግበት፣ ትንሽ የማደርግበት ምክንያቱም ቺዝ ካለ ብዙ ዘይት ያስፈልጋል። ጨው ነስነስ አደርግበታለሁ። በቁመቱ ለሁለት ከፈል ይደረግና ሞቅ ሞቅ ሲያደርግ ጣዕሙን ኦልሬዲ እንትን ካለ በኋላ ጣዕሙን ከለቀቀ ማለት ጣዕሙን ምግቡ ነጭ ሽንኩርት ነጭ ሽንኩርት ካለ በኋላ እንዳለ ዘለላውን አውጥቶ ተይዞ ይጣራል እንጂ ነጭ ሽንኩርት ተከታትፎ አይገባም። አሁን እንደዚህ ነው። አሁን ሞቅ ሞቅ ካደረግኩት በኋላ በነጭ ሽንኩርቱ ለአንድ ለሁለት ለሶስት ደቂቃ ከዛ በኋላ ቀስ ብዬ አሁን ነጭ ሽንኩርቱን እንደዚህ ፈልጌ ጎረድ አድርጌ ስለከተትኩት ስለሚታይ እንደዚህ አውጥቼ እጥለዋለሁ። በጣም ይሸታል። ኃይለኛ ነጭ ሽንኩርት ነው። በጣም ኃይለኛ ያው አፍ ስለሚያሸት አፍ ላይ ደግሞ ነጭ ሽንኩርት ማኘክ በጣም የሚያስጠላ ነገር ስለሆነ እንደዚህ ጣዕሙን ሽታውን ምግብ ላይ ጣል እንዲያደርግ ነው እንጂ ማኘኩን በጣም አክሰፕት ይጠሉታል፣ አይወዱትም በብዛት። አሁን እንደዚህ ካደረግን በኋላ ጊዜ ለመቆጠብ ነው ቶሎ ቶሎ ማሳያችሁ። ብዙ ሰዓት ቪዲዮ ብዙ ሰዓት እንዳይፈጅ ነው የማሳያችሁ። በዚህ እንደዚህ ቀበት እናደርገውና ዘይት ጠባል እንዳይይዝብን ማለት ነው፣ እንዳይይዝብን ዘይት እንደዚህ ዙሪያውን ቀበት እናደርገውና እንደዚህ ዘይቱን ቀበት እናደርገውና ከዛ በኋላ ቀስ አድርገን ይሄ የተዳመጠውን እንትን ፓስታ እንደዚህ አድርገን እናነሳውና ቀስ አድርገን ወደ ውስጥ እንደዚህ አድርገን እናስገባዋለን ማለት ነው። እዚህ ያው ፍሬሽ ፓስታ የቶ የተዳመጠ ስለሆነ በጣም በስሱ ነው የእንትን ያተባለው የተዳመጠው እና ሙቀት ሲነካው የሆነ በቃ ዘለፍለፍ ይላል። ልክ ቤት ውስጥ እንደተሰራ ፓስታ ማለት ነው። አሁን ከዛ በኋላ ይህንን ከላይ ብቻ እንዳይሆን ግን ፕሮቮላ ቺዜ ይከትና ከዛ በኋላ እንደዚህ ቀላቅለውና በየቦታው እንዲዳረስ ያው በየትኛውም ቦታ ስቆርጠው በደንብ እንዲታይ እንደዚህ አደርግና ከዛ በኋላ ያያችሁት ውስጡ እንዴት በደንብ ግብት ተብሎ እንዴት ጉድጉድ እንዳለ ከዛ እዚህ ውስጥ ይተዋሉ ማለት ነው። መጥበሻዬ ይሄ መጥበሻ እንዴት እንደምወደው እንዴት ቆንጆ እንደሚያበስል እንዴት እንደሚከብድ ግን በቃ ነግራቸውችንም በጣም ከባድ ነው። ሲገር በጣም ሄቪ ነው ምግብ። ለዛ ነው ሄቪ ስለሆነ እሳት ቶሎ ስለማይገባው ምግብ ሲሰራበት እንዴት ያጣፍጣል መሰላችሁ? ልክ ይሄ በሸክላ እንደተሰራ የሸክላ ምግብ እንዴት ነው የሚጣፍጠው? ልክ እንደዛ በጣም ምግብ ያጣፍጣል። በዛውም ነገር
እንደዚህ በደንብ አድርጋችሁ ዙሪያውን እንደዚህ እንትንዲ አንዳንድ ቦታ ብዙ አንዳንድ ቦታ ትንሽ እንዳይሆን እንደዚህ አድርጉትና ሰላላ እንደዚህ አድርጋችሁ ዘጋ አድርጉታላችሁ እንደዚህ እንደዚህ አድርጉታላችሁ እንደዚህ እከብ እጥፍጥፍ እንደማድረግ ማለት ነው። እንደዚህ ታረጉታላችሁ። ከዛ በደንካው በዛ በዘይቱ ትንሽ ታረጉበትና እንቁላል መቀባት ትችላላችሁ፣ ዘይት መቀባት ትችላላችሁ። እንደነገርኳችሁ እኔ ብዙ እቃ ዛሬ በእውነት ምግብ መስራት ፍላጎቱም የለኝም፣ ግን የሆነ እንትን ደግሞ ወደ አልጋ ከመሄዳቸው በፊት ቀነስ ቀነስ ማድረግ ስላለባቸው ትንሽ ይሄንን ስራና ከዛ ሳላት ከጎን አዘጋጅና አቀራል ማለት ነው። ይሄንን ለ30 ደቂቃ በ180 ወይም በ170 ዲግሪ ሴንቲግሬድ ከቷ ፎርኖ ውስጥ ከቷሉ ማለት ነው። ከ30 ደቂቃ በኋላ አውጥቼዋለሁ። እንደዚህ ሆኖ በስሏል። አሁን ከዚህ ጋር ቀስ ብዬ ወደዚህ ሳህን ላይ እገለብጠውና ከዛ በኋላ መቆረስ ይጀምራለሁ ማለት ነው። ቀስ ብዬ አውጥቼው እዚህ ጋር አድርጌዋለሁ። አሁን እንደገና ቀስ ብዬ በፖርሽን ይሄ በአንድ ፖርሽን ከአጠገቡ ደግሞ ሳይድ ደግሞ ሰላጣ አድርጌ እንትን እላለሁ አዘጋጃለሁ። እንደምታዩት ቆንጆ ሆኖ በስሎልኛል። ከላይ የሚያምር ከለር ሆኖ ቅባት ያልበዛበት ቅመም ያል የሌለበት ጥሩ የሆነ ቶርታ ነው። ሞክሩት ለቤተሰቦቻችሁ። አስተያየታችሁን ጻፉልኝ። ጉድ አፒታይት። ባይ ባይ።